የዚህ ዶክመንተሪ ፊልም ዓላማው አንደኛ በዚህ ፊልም ላይ ከምንመለከተው ልብን በሐዘን በሚሞላው በክርስቶስ መቅለል ምክንያት ሁላችንም የምልጃን ጸሎት እንድንጸልይ፣ ሁለተኛ የእርስ በርስን ጸብ አቁመን እጅ ለእጅ ተያይዘን ለወንጌልና ለክርስትና ጠላት የሆነውን እንደ ሰደድ እሳት የሚቀጣጠለውን የስህተት አሰራርን ለማስቆም፣ ሦስተኛ አንዳንድ የተሳሳቱ መምህራንም ጥላቻን ከሚዘራ ድርጊታቸው እንዲቆጠቡ ለማድረግ ነው። የሕይወታቸው ሁሉና የሆነውን የአባይ ወንዝ ተቋደሱ የግብጽና የሱዳን ሕዝቦች። መቆሚያ የሌለው ጅረቱ በዜማ ታጅቦ እየተጥለቀለቀ ይተማል። መነሻውን ከአገራችን ኢትዮጵያ አድርጎ በቃ የማይባል የበረከት ግልቢያ አባይ ምቹው አገር የብዙ ብሔር ብሔረሰቦች መገኛ፣ የራሷን ባህልና ወግ በማዳበር የረጅም ዓመታቶች ቁጥር ያላት ሕዝቦቿም የሃይማኖት ልዩነትን ወደ ጎን አድርገው በመከባበር የሚኖሩባት፣ ለሌላውም ዓለም ቢሆን በምሳሌነት ተርታ በመመደብ በጎ አብሮ የመኖር ባህል በአራቱም ማዕዘናት ደህና ተደርጎ ይተረክላታል። ታዲያ ክርስትናን በመቀበልም ቢሆን አሃዱ ተብለው በዓለም ላይ ከሚጠቀሱት አገሮች አንዷ ነች። ምን ተቀበለች? የሕይወትን ራስ ነዋ። ማንን? የሰው ዘሮችን ለማዳን አምላክ ሆኖ ሳለ የባሪያን መልክ ይዞ ከሰማይ ሰማያት የመጣውን በመንፈስ ቅዱስ በመጸነስ በድንግል ማርያም ማኅፀን ያረፈውን በቤተልሔም በግርግም የተወለደውን በዮሐንስ እጅ በዮርዳኖስ ወንዝ የተጠመቀውን ሰማያትም ተከፍተው ከአብ ዘንድ የምወደው ልጄ እርሱ ነው እርሱን ስሙት የተባለውን በኢየሩሳሌምና በዙሪያዋ በመዘባበር የተጣሉ የተናቁ መድኃኒት አጥተው ለረጅም ዓመታት የተሰቃዩትን የፈወሰውን በማኅበረሰቡ ዘንድ ለአይሁድም ሆነ ለአሕዛብ የድሃ አደግ አባት የመበለትም ዳኛ የነበረውን ስለ ሰው ልጆች ኀጢአት በገዛ ወገኖቹ ለሮማ ወታደር ተላልፎ የተሰጠውን በወንበዴ የተለወጠውን ኃይሉ ብዙ ሆኖ ሳለ ጠላቶች የዋሹበት በሰው ልጆች እጅ ለመግለጽ በሚቸግር ሁኔታ በጅራፍ የተገረፈውን በደቀቀ ሰውነቱ መስቀል ተሸክሞ እስከ ጎልጎታ ተራራ የተጓዘውን ስለ ሰው ልጆች ኀጢአት በመስቀል የተሰቀለውን የሞተውን
የተቀበረውን በሦስተኛው ቀን የሞትን ጣር አጥፍቶ የተነሳውን ወደ ሰማይ ያረገውን በጽድቅም ለመፍረድ የወጉት ሁሉ እያዩት በመላእክት ታጅቦ የሚመጣውን ታላቁን ንጉሥና ጌታ ኢየሱስ ክርስቶስን አምና ልቧን ከፍታ በማስተናገድና በመቀበል በርግጥ ቀደምት አገር ነች። የመጀመሪያው ክፍለ ዘመን ላይ አስደናቂ ክስተት ሆነ። እንዴ ነው ከሩቅ አገር እግዚአብሔርን ለማምለክ በሰረገላ እየገሰገሰ ኢየሩሳሌም ይደርሳል። እግዚአብሔርንም በማምለኩ መልካም ፍሬ በሕይወቱ ላይ ታይቷል። ራሱን ዝቅ የማድረግ ልብ ነበረው። ኢትዮጵያዊው ጃንደረባ በአቧራ እየታጀበ በረሃውን አቋርጦ ጌታውን ፈለገ። ጌታ ደግሞ ከሰማይ ሰማያት ገስግሶ ኢትዮጵያውን ፈለገ። በፊልጶስ አማካኝነትም ተገናኙ። በርግጥ ኢትዮጵያዊው አምልኮውን ለእግዚአብሔር ሰውቶ ነበር የሚመለሰው። ነገር ግን ብድራት ያልነፈገው ቅዱስ አባት ለጃንደረባው ደግሞ መስዋዕት የሆነለትን የሕይወቱን ጌታ በማገናኘት ይክሰው ዘንድ ፀሐይን በላዩ አላስጠለቀበትም። ጋዛ ምድረ በዳ ሁለት ሰዎችን አገናኘ። የትንቢተ ኢሳይያስ መጽሐፍ አንባቢና የሚያነበውን መጽሐፍ ተርጓሚ ፊልጶስና ኢትዮጵያዊው። ሐዋርያት ሥራ ምዕራፍ 8 ከቁጥር 26 ይጀምራል ታሪኩ። የሚያነበውን መጽሐፍ ያስተውለው እንደው በፊልጶስ ጥያቄ በቀረበለት ሰዓት ኢትዮጵያዊው ይህን ሰማያዊ ዜና በትሕትና በተረታና ክብሮት በተሞላው ልብ የሚመራኝ ሳይኖር እንዴት ይቻለኛል በማለት ነበር እውነትን ለማወቅ በመጓጓት ፈቃደኝነቱን የገለጸለት። ያነበው የነበረውም እንዲህ ይላል፣ እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል የሚል ነበር። ያኔ ፊልጶስ ጃንደረባው ከሚያነበው የትንቢተ ኢሳይያስ መጽሐፍ በመነሳት ዝም ብሎ ወደ እርድ እንደሚነዳ በግ ስለሆነው ስለ አዳኙ ኢየሱስ መሰከረለት። እግዚአብሔር አለማወቁን እንደማይኮንነው የገባው ግን አልገባኝም ብሎ እውነቱን ተናገረ። ጨዋነት ብልሃትም ነውና። ታዲያ ያኔ በሰውና በእግዚአብሔር መካከል ያለውን ክፍተት ስለሚሞላው ንጹሕ ደም አስተዋወቀው። የእንስሳቶች ደምማ መሻሩን በማስታወስ የሚበልጥና የሚሻለውን አዲሱን ኪዳን ፍንተው አድርጎ አበራለት። እግዚአብሔር አንድያ ልጁን በመስቀል በመሰዋት ወደ ምድር እንደላከው እሱም ስለ ሰው ዘር ሁሉ ኀጢአት እንደሞተ እንደተቀበረና በሦስተኛው ቀን እንደተነሳ ኢየሱስን ያመነና የተጠመቀም እንደሚድንና የዘላለም ሕይወት እንደሚያገኝ ያላመነ ግን እንደሚፈረድበት ታላቁን የመዳን ወንጌል አበሰረለት። በትንቢተ ኢሳይያስ የተተነበየው ራእዩ መሙላቱን ያዳመጠ በሐዋርያቶቹ ዘመን ከመጀመሪያዎቹ ተርታ የሚመደበው የአገራችኑ ትሑቱና ጠቢቡ ሰው ነው፣ ኢትዮጵያዊው ጃንደረባ። ነቢዩ ይህን የተናገረው ስለ ራሱ ሳይሆን ስለ አዳኙ ክርስቶስ መሆኑን በተቀበለ ጊዜ ውሃ ጋር ደርሰው ነበርና እንዳይጠመቅም የሚከለክለው ስለ መኖሩ ቢጠይቅ በፊልጶስ የተሰጠው መልስ እንደውም በፍጹም ልብህ ብታምን ተፈቅደዋል ባለው ሰዓት ለመዳን የተቆረጠበት ቀን ሆነዋልና በሕይወት መዝገብ ላይ ስሙን ለማስጻፍ በመጓጓት ያለ ማንገራገር ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ብሎ ተቀበለ፣ አጠመቀው። ጃንደረባውም ደስ አለው።
ይህም የደስታ ወንጌል ብርሃን ኢትዮጵያ ውስጥ ገብቶ እውነተኛው ፍቅርና መሐሪው ልዑል እግዚአብሔር እየተመለከ እየተከበረና እየተወደሰ የበርካቶች እስራት እየተበጣጠሰና ቀንበራቸው እየተሰባበረ በደስታ መፈንደቁንም ብዙዎች ተጋሩት። በሰማዩም በምድሩም እፎይታ ሆነ። እናት የሆነች ቤተ ክርስቲያን የዓለም ቤዛ የሆነውን ጌታችንን ኢየሱስ ክርስቶስን በመያዟ በዘመናት መካከል መልካቸውን እየቀያየሩ ሊያጠፏት የተነሱትን ጠላቶች በእምነት ጽናት በመጋደል አሁን ላለነው ትውልድ በክብር ያወረሱ አባቶችንና እናቶችን ያፈራች ቤተ ክርስቲያን ነች። ይህ ቀደምት ቤተ ክርስቲያን ተነግሮ የማያልቅ አኩሪ ታሪክ ያላት ሲሆን እንደው ለአብነት ያክል ወንጌል ወደ ኢትዮጵያ ምድር በኢትዮጵያው ጃንዳረባ አማካኝነት የምስራቹ ዜና ሀገራችን ሲገባ ያስተናገደች ቤተ እምነት ማን ሆነችና በግራኝ መሐመድ ወረራስ ጊዜ እምነቷን በኃይል ለመናድ በተነሳ ጊዜ መጻሕፍቶችንና ንዋየ ቅዱሳኖችን እንዳይዘረፉ የሕይወትን መስዋዕትነት በመክፈል በዱር በገደሉ በመሸሸግ ሕይወታቸውን የገበሩ ታላላቅ አባቶችን ያፈራች እናት ቤተ ክርስቲያን አይደለችምን? በዓለም ታሪክስ ቢሆን አስደማሚ የሆነውን የቤተ እምነት ሕንፃን በማሳየት በቀደምት የስልጣኔ ፋና ዋጊ በመሆን ያሳየችችው ቤተ ክርስቲያን አይደለችምን? በእነዚህ ቆራጥ አባቶች ደም የተመሠረተችና ለዘመናት የዘለቀች ስለ መሆኗ የማይካድ እውነታ ነው። ለዚህም የእውነት ቃል ዋጋ በመክፈል ለዚህ ትውልድ ላበቁልን አክብሮታችንም ምስጋናችንም የላቀ ነው። በርግጥ እናት ትሰደባለችን? ትከበራለች፣ ትጦራለች እንጂ። ይሁን እንጂ የአንዳንድ ግለሰቦች አስተምህሮች በውል ሊታሰብበት የሚገባ ሆኖ አግኝተነዋል። ምክንያቱ ደግሞ አንዳንድ ትምህርቶች ከመጽሐፍ ቅዱስ ሐሳብ ጋር መጣረሱ ነው። ይህ ሲያስደስት ሳለ ለዚህ ለሕይወት ብርሃን ከድሮም ቢሆን አልተኛለትም ያለ ሰኮና ነካሽ በትንሣኤው ጉልበት ግን የናዝሬቱ ኢየሱስ ድብና አርጎ ልኩን ያሳየው ባላንጣ እሰይ ብላ በልልታ የተቀበለችውን አገራችንን የገናናውን የወንጌል አቅም ለማራድ በረቀቀ መንገዱ የሌት የቀን ራዩ አደረገው ዲያብሎስ። የሞት ሽረት ትግሉ የጥፋት መረቦችም ተዘረጉ። ቅዱሳት በመንፈስ ቅዱስ ተነድተው ለጻፉት ጀርባ ተሰጠና ግንባር ተቀጨመና የተለዩ ትምህርቶችን ከጤነኛው ጋር በማስታከክ ወደ ሕዝብ አሰረጸ። በዘመናት መካከልም የከፋ ችግር ሆነ። እባብ በተንኮሉም እውነትን በማስመሰል የሚበላ ገበታ አድርጎ አቀረበው። ከነዚህም መሃል አንዱ ይወሳል። በተለያየ ዘመናት የነገሱ ነገሥታቶቿ ላገዛዛቸውና መንበረ ዙፋናቸውን ለማደላደል እንዲመቻቸው ራሳቸውን ከቤተ ክርስቲያን ጋር በማቆራኘት በንግሥናቸው ላይ ተቆናጠው የእምነትን ሥራ ከሠሩት መሃል አጼ ዘረ ያዕቆብ በንግሥና በተቆናጠጠበት ዓመታት አዋጅን በማውጣት ለንጉሥ፣ ለማርያም ስዕል፣ ለመስቀል የማይሰግድ ቢኖር ቤቱ የጉድፍ መጣያ ይሁን፣
ይህ ሰው መናፍቅ ነው እነዚህ ሰዎች ጋርም ያበረና እነሱንም የሸሸገ እንደነርሱ ይቆጠር የሚል ደቂቀ ስጢፋኖስን ለማጥፋት ያነጣጠረ አዋጅ አስነገረ በመንፈስ ቅዱስ ተነርተው የጻፉ ግን አንዳች እንዲህ ያለ ምክር አልወጣቸው ንጉሱም ቢሆን አንዲትም የተቀሰበት ቦታ የለም የለማ እነዚህ ደቂቀ ስጢፋኖሶች በሚኖሩበት ገዳም በመነኮሳቱና በመነኮሳያቶቹ ቀዬ ኑሯቸው የጭምተኝነት ነበር አምነው አንብበው በተቀበሉት ወንጌል ስግደትና አምልኮ የሚገባው ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሆነው ለእግዚአብሔር እንጂ ለፍጡር በፍጹም አንሰግድም የሚሉ ነበር ለምን ቢባል ለሰግድለትም በግሩፊት ተደፋ እርሱም እንዳታደርገው ተጠንቀቅ ካንተ ጋር ከወንድሞችም ከነቢያት ጋር የዚህንም መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ ለእግዚአብሔር ስገድ አለኝ የሚለው ቃል አስገደዳቸዋ ደግሞም በዚህ መጽሐፍ ላይ የሚጨምርም ሆነ ከዚህ መጽሐፍ የሚቀንስ የከፋ ነገር እንደሚከተለው የጠነከረ ማስጠንቀቂያው መሽጠፋቸውና እነዚህም እውነተኛ የክርስቶስ ባሪያዎች የንጉሡን የእጅ ጽሑፍና የገድል መጽሐፍ አንቀበልም ታሪክ እንጂ ሰማያዊ የሕይወታችን መርህ ከአብ ዘንድ የተሰጠን አይደለም ቢሉ በአምባገነኑ ፈሪሃ እግዚአብሔር በሌለው መሪ እጅግ ዘግናኝ በሆነ ሁኔታ ግፍ ተፈጸመባቸው ንጉሡም እነዚህ መናፍቃን የማርያም ጠላት ናቸው ያሉትንና ሌሎችንም እኩይ ምግባሮች በታሪክ መጽሐፍ ሰፍሮ አይገኝምን በቀድሞ ስሟ ኢባ በመትባለው ግዛት ባሁኗ ደብረ ብርሃን ከተማ ብዙ ሺህ ህዝብ ደቂቀ ስጢፋኖስና ተከታዮቻቸው በዱላ ድብደባና በረሃብ በደቀቀው ሰውነታቸው ንጉሡ በጠሩት ሸንጎ ፊት በማቆም ንጉሡ ያወጣውን አዲሱን እንግዳ የሆነውን የአምልኮተ ትምህርት ይጠይቃቸዋል እነዚህም ሰማዕታት ጽኑ በሆነ አቋማቸው የለም ንጉሡም ሰው ነው ማርያምም የጌታችን ኢየሱስ እናት ነች መስቀልም ጌታችን የተሰቀለበት የእንጨት ምስል ነው መላእክትም ፍጡር ናቸው ስግደትና አምልኮ ግን የሚገባው በእውነትና በመንፈስ ለአብ ነው በማለታቸው የንጉሡ ቁጣ ነደደ ክፉኛ የተናደደው ንጉሡም ጉድጓድን በማስማስ አንገታቸው ድረስ አስቀብሮ የከብት መንጋ ስነዳባቸው እኒያ ለእውነተኛ የእግዚአብሔር ቃል የታዘዙ በአገራቸውና በወገናቸው ፊት በጨካኙ አለቃ ትእዛዝ ደማቸው እንደ ወንዝ በዚያ አቧራ ላይ ተጠለቀለቀ በደም የቦካ ጭቃ ሆነ እግዚአብሔርም ተቆጣ በንጉሡ አዛዥነት በደብረ ብርሃን ከተማ ደቂቀ ስጢፋኖስ በጅምላ ተጨፍጭፈው በተገደሉ ጊዜ በአጼ ዘርዓ ያዕቆብ አደባባይና በአካባቢው ትልቅ ብርሃን ወጥቶ እንደ ጎርፍ ስለ መፍሰሱና ቀኑም ሰኞ መጋቢት 10 በሌሊት እንደነበር በታሪክ ሰፍሯል። በመንግስቱ ብሔሮች ትልቅ ፍርሃት ከፈጠረው አንዱ ደግሞ በንጉሡ ትእዛዝ ከዚህ በፊት በቤተ ክርስቲያን የተቀበሩትን የቅዱሳን አጽሞች አውጥተው እንዲወግሯቸው ያዛል። ይህን የተመለከቱና ከሞት የተረፉ ደቂቀ ስጢፋኖሶች በአገራቸው የሚያስጠጋቸው ጠፍቶ በዱር በገደሉ በመንከራተት የአውሬ ራት ሆኑ። ይህ በአገራችን ጎልቶ ያልተነገረ በታሪክ መጽሐፍ ላይ ሰፍሮ ይገኛል። ደቂቀ ስጢፋኖሶች በገድላቸው ካሰፈሩት መካከል ቀንጭበን አቀረብን እንጂ ስንቱ ግፍ በዚች ደቂቃ ተወርቶ ሊያልቅ የእነዚያን እግዚአብሔርን የሚፈሩ የእግዚአብሔር ባሪያዎች እትብታቸው በተቀበረበት አገር እንኳ በመንደራቸው እንዳይኖሩ ቤታቸውን ከዛፍ ላይ እንደወፍና እንደጦጣ ያስደረገባቸው ሽሽት እውነትን አንሸቅጥም ቢሉስ አይደለምን? በዚህ ግፈኛ ንጉሥ ትእዛዝ አፍንጫቸው ምላሳቸውና ቋንጃቸው እንዲቆራረጧቸው በሕይወት የተረፉትን ደግሞ እጅና እግራቸው እንዲቆረጥ ቢያስደርጋቸው እርቃናቸውን በማድረግ በደብረ ብርሃን ዙሪያ በሚገኙ ብርዳማ ተራራዎች እንዲቀመጡ በቆላ ደግሞ ወርደው በፀሐይ ሐሩር እንዲጠበሱ ቢያደርጋቸው
በሾህ ቢያስገርፋቸው በስለት ቢያስተለትላቸው ጺምና ጸጉራቸው በደረቁ ያለ ውሃ ቢሸልታቸው አካላቸውን በጦር ወቅቶ በተበሳ ቦታ ጠጠር ቢወተፍባቸው በሳት ነበልባል ውስጥ በማሳለፍ ስቃይ የሚቀበሉበት ቅጣትም ቢፈጸምባቸው ከፊሎቹንም ከቤተ መንግስቱ በሚወጣው የሽንትና የአይነ ምድር ቦይ መውጫ እንዲተኙና የቆሻሻ ጎርፍ በላያቸው ላይ እንዲፈስባቸው በማድረግ ጣር ቢያበዛባቸው መነኮሳያቱን ደግሞ ምላሳቸውንና አፍንጫቸውን ብቻ ሳይሆን ጡታቸውን በመቁረጥና በማኅፀናቸው ውስጥም የእሳት ፍም ቢጨምርባቸው ያንዳንዶችንም ሬሳዎች ካቃጠሉ በኋላ አመዱን ወንዝ ውስጥ ቢጨምሩትም ይህን ምስጢር ሊናገሩ ይችላሉ በሚል በግድ አብሾ እንዲጠጡና ያላቅማቸው ኮሶ በመጋት ሆዳቸው ተተርትሮ እንዲሞቱ ቢደረጉም እነዚህ ቅዱሳን ሰማዕታት ግን ዓይናቸውን ወደ ታማኙ ጌታ በማድረግ ወንጌል አይሸቀጥም ብለው ጽዋቸውን ጭልጥ አድርገው ጠጥተው ሞትን መርጣለን ብለው ለዘላለም አሸለሙ። በጀግኖች የጸና እምነት ጤነኛ ወንጌል ለልጅ ልጆቻቸው እንዲተላለፍ ያቆሙትን በአገራችን ታሪክ የዘገበላቸው አይረሱም፣ ለዘላለምም አንረሳቸው። ደማቸው በሚዛን ተመዝኖ አልቀለለምና ሚዛን ደፍቶማ ሚሊዮኖችን ዛሬ ወልደዋል፣ ገናም ይወለዳሉ። ከጨለማው ወደሚደነቀው ብርሃንም ያስፈልሳል። ከዚያ በኋላማ የነገሱ ነገስታቶች ስዩመ እግዚአብሔር ነን አሉና የንግስናቸው ዙፋን ከእግዚአብሔር የተቀባ ነው ሲሉ ኖረዋል። ለነገስታቶች ንጉስና ለጌቶች ጌታ የተሰጠውን ስያሜ በመውሰድ ሞአ አንበሳ ዘእምነገደ ይሁዳ በማለት በብር ኖቶች ላይ በማስቀረጽ ለዘመናት ነግሰውበታል። በመፈንቅለ መንግስት ስልጣን የያዘው የደርግ ወታደራዊ አገዛዝ ደግሞ ጭራሹን እግዚአብሔር የሚባል የለም፣ ተፈጥሮን በቁጥጥራችን ስር እናደርጋለን በማለት የተቃወሙትንም ትኩስ አገር ተረካቢ ወጣቶችን በቀይ ሽብር ስም በግፍ በአደባባይ ደማቸውን አፈሰሰው። እንዲሁም በቤተ ክርስቲያናት ላይ ከፍተኛ ስደትን አስነሳ። ይህም ሌላ ዘግናኝ የታሪክ ክስተት እግዚአብሔርን በማይፈሩ መሪዎች በምንወዳት አገራችን የተፈጸመ ነው። የእግዚአብሔርን ስም የወሰዱት ጭራሹንም ደግሞ የለም ያሉት ሳይኖሩ የለም የተባለው የጊዜ ጌታ ግን በጽድቅ ዙፋኑ ላይ ነበረ፣ አሁንም አለ፣ ለዘላለምም ይኖራል። ይህ ሁሉ በዚችው አገር ስለ እምነት የተከፈለ መስዋዕትነት ነው። ከአለቱ ጋር የተጋጩ በሙሉ ሲደቁ፣ አለቱን ማምለጫ ያደረጉ ግን በታምራቱ ይኖራሉ። ግን በሃይማኖት ሽፋን የሌላውን እምነት ማንቋሸሽ፣ መሳደብ፣ ማንጓጠጥ፣ ልዩ ልዩ ስም መስጠት፣ አልፎ ተርፎም እጅግ ክብርን በሚነካ ሁኔታ የንጉሡ ዘርዓ ያዕቆብ አዋጅ አስፈጻሚ በመሆን የዚህ ዘመን የጥፋት አደራ ተረካቢነትን ምርጫቸው አድርገው ለሚንቀሳቀሱት ይብቃ መልእክታችን ቢሆንስ እንደ ጥፋት ይቆጠር ይሆን?
ከብዙ በጥቂቱ የተቀረጸውን አግባብ የሌላቸውን ድርጊቶች ብናቀርብም ነቀፋን ለማጉላት የተሰራ ሳይሆን ስህተትን ስህተት ነህ መባል ስለሚገባውና መጽሐፍ ቅዱስም ስህተትን ማን ያስተውላታል ስለሚል ሳያውቁ በስህተት አውቀውም በድፍረት በሰሩት ከእግዚአብሔር ዘንድ ይቅርታንና ምሕረት እንድንለምን ነው። አድራጎቱ በእግዚአብሔር ቃል ሲመዘንም ሆነ በኢትዮጵያ መንግሥት የማምለክ ነጻነት ሕግ ሲታይ ፍጹም ትክክል ያልሆነና ተቀባይነት ሊኖረው የማይችል ሊኮነን የሚገባው ነው። በተጨማሪም እውነት መገለጥ ስላለበትና ስህተቱንም ስንገልጽ እርማት ተወስዶ እውነተኛውን የክርስቶስን የፍቅር አገልግሎት በታማኝነት እንዲቀጥሉና ምሕረትም ለማድረግም ጭምር እንደሆነ ተመልካችም አድማጭም ልብ ይበል እንጂ ክፉ ለሚያደርጉብን የክፉ ምላሽ ለማንሳት አይደለም። ክርስቶስን እንደዚህ አልተማርነውምና አሁን ባለንበት ዘመን በመንግስታችን ሁሉም ሃይማኖቶች እኩል የማምለክ ነጻነት ተሰጥቶናል። ኢትዮጵያም ከዘመናት በፊት እንደተነገረላት ትንቢት ህዝቦቿም በአንድነት እጆቿን ወደ እግዚአብሔር የሚዘረጉበት ዘመን ሆኖ ሳለ እጅግ በሚያሳፍሩ ስብከቶች ፍጽሞ ተቀባይነት በሌለው የቀድሞውን አሮጌ ተረት ለመድገም የሚፈልጉ ግለሰቦች ሳይላኩ የተላኩ የቤተ ክርስቲያን ተቆርቋሪ በመምሰል አስተምሯቸው አብዛኛውን ጸብን የሚቀሰቅስ በስድቦች የተሞላ አልፎ ተርፎም በግልጽ የሚያስደበድቡ አገልጋይ ነን የሚሉ ግለሰቦች የተነሱበት ዘመን ነው። እነዚህም ግለሰቦች አብዛኛውን መልእክታቸው የሚያጠነጥነው መናፍቅ፣ ተኩላ፣ አርማጌዶ፣ ዘንዶ፣ 666 የሚሉና የመሳሰሉ ቃላቶችን በመውሰድ ሲሆን የመጽሐፍ ቅዱስ መሠረት የሌለው ነገር ግን የተደበቀ የግልን ዓላማ ለማሳካት ብቻ በማለም ቤተሰብ በሆነ ሕዝብ መካከል ጥላቻንና ውግዘትን በመዝራት የከፋ ነገርን ለማምጣት የሚጥሩበት ጊዜ ነው። ስለሆነም ስለ እውነት በማለት ብቻ እውነትን ለሕዝባችን በመግለጽ ከስህተት ለመታደግ በማሰብ ያልተደበቀ ገሃዳዊና በትክክል የሆነ አገልግሎታቸውን በጥቂቱ መመልከትን ፈለግን። ናችሁ ግን እናንተ አማኞች ነን። የክርስቶስ ኢየሱስ ኢየሱስ የትኛው ኢየሱስ? ኢየሱስ ነው ኢየሱስ። መሰረታዊ ባህሪያችሁ ምንድን ነው? ሰይጣን ናችሁ? አጋንንት ናችሁ? አጋንንት ነን አጋንንት። ታዲያ ወደ ኢትዮጵያ ለምን መጣ? ስጋ ወደ የሚበላው እኛ ጥሎሽ ይጣለብን ጥሎሽ ይጣለብና እንደዚህ እንደ ዛሬ እንድንሆን ጥሎሽ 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 ሽብል ተመርከክ ፈጠመት ወጣና ጥሎ ለምን ባትከተከ ለምን ባትከተከ አይ አቀጥለንም የድራማው ክፉ መንፈስ መሆኑ እንጂ የኢየሱስ ክርስቶስ ጌትነትማ የተመሰከረለት በትክክል ዲያብሎስን የሚያቃጥልና የሚያንቀጠቅጠው ስም ነው። በርግጥ ኢየሱስ የሰላም አምላክ ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም፣ ሰላም ለእናንተ ይሁን ያለው ጌታ ኢየሱስ ለእኛ እንጂ ለሰይጣን መች ሰላም ተሰጠውና የማያውቀውን ሰላም ሊዘምረውም አይችልም። ይልቁን ሉቃስ ወንጌል ምዕራፍ 8 ቁጥር 28 የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ እንዳታሰቃየኝ ለምንሃለሁ ብሎታል። የኦርቶዶክስ የዋህ ምእመናንን በማታለል የበግ ለምድ ለብሰው የመጡ ብዙዎች ሐሰተኞች እንዳሉም ጌታ በወንጌል እንደነገረን ሁሉ ዛሬም አሉ። ዛሬ ምድራችን ሐሰተኞች የበዙበት፣ ዛሬ ምድራችን መናፍቃን የበዙበት፣ ዛሬ ምድራችን ትላንት ሲቀልዱ የነበሩ ዛሬ ደግሞ በኢየሱስ ስም የሚያሾፉ ደም አፍሳሾች የበዙበት፣ በኢየሱስ ካባ ለመደበቅና ሌላውን እንሆ በምድር ዓለም ላይ የሚኖረውን ወደ ኃጢአትና ወደ በደል ለመውሰድ የሐሰት ምስክር የሚነፉበት የዲያብሎስ ዘመን ነው። በዛር መንፈስ ያላችሁ፣ በመንፍቅና እምነት ያላችሁ፣ ከአውሬው ጋር ከዘንዶ ጋር ወዳጆ ናችሁ፣ ድንግል ማርያምን የሰደባችሁ፣ ቅዱሳንን የሰደባችሁ፣ መላእክትን የሰደባችሁ፣ ዘንዶውና ኢየሱስ አይዋደዱ ጥላችሁ ውጡ። አዳንከኝ፣ ለዚህ አደረስከኝ፣ ጠበከኝ፣ ከፍ ከፍ
በዘመናችን ያሉ ጠንቋሽ ደግሞ በክርስቶስ ስም የሚነግዱ መንፈስ ተናገረኝ በማለት የሚቃዡ የበግ ለምድ ለብሰው የመጡ አስቀድሞ በጌታችን በኢየሱስ ክርስቶስ ትንቢት የተነገረባቸው ዘመናዊ ጠንቋዮች የሰይጣን ድምጽ ማጋዎች መናፍቃን ናቸው። ፓስተሮቻቸው የዕለት ተዕለት ድርጊታቸው ነው። መናፍቃን የቅዱሳን ጠላት ናቸው። አፋቸው መርገም የተመላ ነው። በአደባባይ ሲታዩ አንገታቸውን የደፉ ቢመስሉም ውስጣቸው ግን በዘንዶ መንፈስ እየተመሩ ቅዱሳኑን ይሳደባሉ። ሰው ኢየሱስን አምኖ ደም አፍሳሽነት ይወገድና ስለ ወንጌል ብዙዎች ደማቸውን አፍሰዋል፣ በሳት ተቃጥለዋል፣ በዘይት ተቀቅለዋል። አሁን ክርስትና ይሄ ነው። በአገራችንም ብዙ ዋጋ ተከፍሎበታል። ግን መምህሩ ወንጌልን በእጁ ይዞ ደም ያፈሰሰውን እስኪ በጠቆሙ። በርግጥስ ሰው በእግዚአብሔር መንፈስ ሆኖ የጥንቆላን ሥራ በአደባባይ ላይ ይፈጽመው ይሆን? የናዝሬቱ ኢየሱስ የጨለማው ጌታ ተባለ። የጨለማው ዓለም ገዥ የተባለው ዲያብሎስ ነው። ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 12 ኢየሱስ በርግጥ በጨለማው ላይ ጌታ ነው። በመዝሙር በጸሎትና በኢየሱስ ክርስቶስ ስም አማካኝነት ክፉ መንፈስ ወደ ሰዎች ውስጥ ፈጽሞ አይገባም። እንዲህም የምናናነቀው ስም አይደለም። በኢየሱስ ስም ሰዎች ውስጥ እንደማይገባማ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ አይደል የሚል በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ደግሞም ኢየሱስን አውቀዋለሁ ብሎ በሐዋርያት ሥራ ምዕራፍ 19 ቁጥር 15 ክፉ አልተናገረም እንዴ? ሉቃስ ወንጌል ምዕራፍ 4 ቁጥር 34 ላይስ ቢሆን ተው የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆን ካውቅ ያለው ያለው እርኩስ መንፈስስ አይደል? በማርቆስ ወንጌል ምዕራፍ 16 ቁጥር 17 በስሜ አጋንንትን ያወጣሉ ይላል። ሉቃስ ወንጌል ምዕራፍ 10 ቁጥር 17 ሰባውም ተመልሰው አጋንንትስ እንኳ በስምህ ተገዝተውልናል አሉት ይላል። ስለዚህም አጋንንት በኢየሱስ ስም ብሎ ሰዎች ውስጥ አይገባም። የኢየሱስ ስም ሰዎች ውስጥ የገባውን ነቅሎ ያወጣዋል እንጂ። ጥልቅ ውስጥ ያለው የኛ ጌታ የጨለማው ኢየሱስ የሚባል ቀልድም የለም። ወደ ኤፌሶን ሰዎች ምዕራፍ 3 ቁጥር 18 የናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ተበረቱ ዘንድ የተባለው ጥልቅ የሆነ የክርስቶስ ፍቅር እንጂ። ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 9 እግዚአብሔር ያለ ልክ ከፍ ከፍ አደረገው ከስምም ሁሉ በላይ ያለውን ስም ሰጠው ይለናል። አያንተ ማነህ? እኔ ማውጣለው ስለኝ የሻቱስ መንፈስ። እኔ ኮስቷት እናገር ነው ያልኩት። አንተ ለምን ተናገርሽ? አው የገባውን ነው የምታወራው? አው ሃሌሉያ!
ሃሌሉያ ሃሌሉያ አንዲኛ ነው ሃሌሉያ ነው ሃሌሉያ ሃሌሉያ ማለት ነው። የኦርቶዶክስማ የኦርቶዶክስ ሃሌሉያ ነው። ያኛው አባታቸው ከዛ ስለመጣ ሃሌሉያ ጀሰስ ክራይስት አይ ላቭ ዩ ማለት ነው። ዋው ለመናፍቁ ወረቀት ነው ይለዋል። ምንድን ነው ለናንተ ነው በትክክል መስል ነው። ኢየሱስ ክርስቶስንም አላያችሁትም? የማታየው ተጽፎልናል። ምንድን ማርያም ተጽፎ ምስሎች እንዳሰግዱ ተብሎ ተጽፏል። ለተቀረጹ ምስሎች እንዳሰግዱ ተብሎ ተጽፏል። ልዩነቱ እኮ አያውቁም። የተቀረጸ ምስል ማለት እኮ የተቀረጸ ምስል ያለው ዛሩ የውቃሉ የአጋንንቱ እነሱ በነሱ አስተሳሰብ ይችም ስዕል አጋንንት ናት ማለት ነው። እንወዳታለን ምናምን ራሱ ሰይጣን በአካል የመጣ አጋንንት ይወጣል። ሌላ ኮብል ማለት ነው። ይኸው ስሟ ማለው ድንግል ማርያም ምናችን ናት። እነሱ እንደዚህ አላቸው። ድንግል ማርያም ተቃጠ አልችልም። እኔ ተቃጥያለሁ። ተቃጠልኩ። አቃጠለኛ ሰይጣን ነኝ እኔ። ተቃጠልኩ። ሰይጣን ነኝ። መናፍቃን ሰይጣን። ቅድስት ድንግል ማርያም ብጽዕት በእግዚአብሔር ፊት ጸጋ ያገኘች መንፈስ ቅዱስ በእሷ ላይ የመጣና ከመንፈስ ቅዱስም በመጸነስ ለመንግሥቱ መጨረሻ የሌለውን ቅዱሱን የእግዚአብሔር ልጅ የወለደች የተከበረች መሰማት ያለበትን ስሙ ያለች የተወደደች የኢየሱስ ክርስቶስ እናት ነች። በዮሐንስ ወንጌል ምዕራፍ 2 ቁጥር 5 ላይ የሚላችሁን ሁሉ አድርጉ ነው ያለችው እንጂ በስሜ ወይንም በስዕሌ አጋንንት ይወጣሉ አላለችም። ኢየሱስ ግን በማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ በስሜ አጋንንትን ያወጣሉ ብሏል። የክህደት መንፈስ የተጠራወተው ለአረማውያን መንፈስ ነው። እነሱ የተሞሉበት መንፈስ ኢትዮጵያዊም አይደለም ኦርቶዶክሳዊም አይደለም፣ በጭወት የተሞላና በስሙ የሚቀድ ነው። ይህ በመቤታችን ስታሰር አይደለም መፍራት ቻለ። የበየሱስ መቀመጫ እኮ ነው። ምንም መቀመጫ ያለ ድንግል ማርያም አጋንንት ይወጣ ተብሎ አልተጻፈም። ድንግል ማርያም አጋንንት ይወጣል ተብሎ በመጣላት አጋንንት በስሜ ይወጣል ብሎ ጌታ ኢየሱስ ኢየሱስ ክርስቶስ ነፍሳችንን ይታደገናል። አሁን ደግሞ ራሱ በልጁ
ግን እኮ አንተ ያንን አልተስ ያፈቅር በታቃለ እንደሚታወቀው አገራችን ኢትዮጵያ አኩሪ የመከባበር ባህል ያላት እንኳን ሰው ግንድ ያስታርቃል እንደሚባለው ተረት አይነት ነችና ለፍቅርና ለሥራ አብሮ ለመብላት ወጋችንስ አይደል? ሽምግልናውም ሲወርድ ሲዋረድ የመጣ መገለጫችንም ነው። ታዲያ እንዴት ለጸቦ ደቦ ይያዛል? ያውም በተከበሩ አባቶች ባሉበት መሃል በርግጥ የሚያሳዝን ጉዳይ ነው። እጄ የሚደንቀው የተከበረች ታሪክ ያላት ቤተክርስቲያን ውስጥ በእንዲህ ያለ ሁኔታ የራስን ወገን ማስደብደብ በእንዴት ያለ አገልግሎት ይፈረጅ ይሆን? መምህሩስ የማስታረቅ ቃል ሲጠበቅባቸው ያንን መናፍቅ ደና አርገ ቦቀስከው ይባላል። ያዘኑ የሚጽናኑበት፣ የታመሙ የሚፈወሱበት፣ የተጣሉ የሚታረቁበት አውደ ምሕረት ባንዳንድ የቤተ ክርስቲያኒቱ አገልጋዮች እንዲህ አይነት የሥጋ ሥራ መገለጫ ቦታ ሆኖ ሲታይ ምን እየተሠራ ነው የሚያስብል ጉዳይ ነው። በርግጥ እነዚህ መምህራኖች ሥራቸው የዚችን ቤተ ክርስቲያን ወግና ሥርዓት የማይጠቁም እንደሆነ ከድርጊታቸው ይታወቃል። አባቶቻችን በልብሳቸው አይደለም በቃላቸው በልብሳቸው ድውይን ይፈውሳሉ። በርቃ ተውሶ ናሁቡ ናሁቡ ነገር ግን እግዚአብሔር ያዘን ማን ያፍራል? ኃይላችን እግዚአብሔር ስለሆነ፣ መከታችን እግዚአብሔር ስለሆነ፣ ጋሻችን እግዚአብሔር ስለሆነ የተኛው ነው። እስኪ እውነተኛው አምላካችን የተኛው ነው? የመናፍቃን ወይስ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እምነት? ትናንትና የመጣ ኮነ መንቄ በንቄ ተብሎ ዲያብሎስ በእድሜ የመጣቸዋል እንጂ በስራ እነሱ ይመጡታል። የእነሱን ያህል ዲያብሎስ አልሰራም። እግዚአብሔርን አልካደም ዲያብሎስ፣ ቅድስት ድንግል ማርያምን አልካዳትም። እዚህ ላይ አንድ ነገር እስቲ እናስተውል። እውን ኢየሱስ ክርስቶስ ይህን ይፈልጋል? እግዚአብሔርስ እንዲህ ብሏል? በመጽሐፍ ቅዱስ የትኛው ነቢይ ነው እንዲህ ሐሰት አሰራር የሠራ? የትኛው ሐዋርያ በእንጨት የመቁጠሪያ አለንጋ በስጋዊ አካል ጉዳትስ ማድረስ፣ ይሄ በግርፍ መንፈሱን ማግኘት ይሆን? አርቴፊሻል እምነትና ፋሽን ስለሆነ እምነቱንም ከፋሽን አንጻር ነው ያለ መፍታት ነው መፍታት ነበር። አልተቻለም። ይኸው እየዘነበ በቦክስ ይነፋው ጀመር ሰይጣን ራሱ። መከላከል የማይችል ሰይጣን፣ ራሱን መከላከል የማይችል እምነት የቱ ጋር ነው? መምታትን እሱን አጣቅ አላቅም ነው አሁን ምን ሰማ ትወናው ከተጠናቀቀ በኋላ ወደ የሥራቸው ተመለሱ። እጅግ የሚያሳዝነውም ደሙ ከእጃቸው ጠረግና ለቀለቅ ሳይደረግ
ለእግዚአብሔር መስዋዕት ለማቅረብ ከበሮ ተያዘና ተደለቀ። ከደቂቃዎች በፊት በክፉ መንፈስ የታሰሩ ሰዎች ነጠላቸውን አጣፍተው በሽብሸባ ከመዘምራን ጋር ተቀላቀሉ። ከሰይጣን መንፈስ የተላቀቀና ታስሮ የከረመ ሰው መረጋጋት፣ መማር፣ መጸለይ፣ አገልግሎትን ማወቅ ማጣጣም አይገባውምን? እና ባንዳፍታ ሰው ለዘማሪነት ሲበቃ አካሄዱ እንዲህ ሆን እንዴ? ማሸብሸቡንና ከበሮ ይዞ መደለቁን ቀድሞ ካልተጠና በቀር እንዴት ተቻለ? ተረታችንስ ከበሮ ሲያዩት ያመር ሲይዙት ያደናግርስ አይደል? ከጨለማ ወደሚደነቅ ብርሃኑ መምጣት ማለት በደቂቃዎች ጥንቅቅ አርጎ ለአገልግሎት መብቃት ነው ቢባል ቅዱሱ መጽሐፍ አያስተምርም። ከስራት መፈታት የዋዛ ጉዳይ አይደለም። አርማጌዶን ያውሬው ተከታዮች ከእግዚአብሔር ልጆች ጋር የሚዋጉበት ጦርነት የሚከፍቱበት ስፍራ ነው። ውሳጣዊ ሴራቸውን የገለጠባቸውን መምህር ዘበነ ለማንማ እንዴት እንደሚያቀለጥሉት እንዴት እንደሚወቅጡት የምናየው ነገር አይደለም ወይ? የፕሮቴስታንት ፓስተሮችን ወንድሞቼ አገልጋዮቿ በማለት ይገልጿቸው ደፋሮች። በመጨረሻውም ጊዜ በዚያ በሚያስፈራው በመጨረሻው ቀን ስጋ የለበሰ ሁሉ በግልጥ ያየው ከእናቱ ጋር ነው የሚመጣው። ምንድነው የሚያሳፍረው? ምንድነው ምንም የሚያሳፍር ነገር እኮ ይሄ። እንዲህ በማር የተቀመመ መርዝ እየተደረገ የተሰጠንን ሲኖዶሱ ማውገዝ የሚገባው ትምህርት በስፋት እየተደመጠ ህዝቡ የመናፍቃንን ትምህርት በኦርቶዶክሳዊት ቤተክርስቲያን መድረክ ላይ እንዲለማመድ ማድረግ የታወቁ የመናፍቃን መምህራን የሰበቋቸው የክህደት ትምህርቶች ርዕሳቸው እንኳን ሳይቀየር ተሰብከዋል። እነዚህ ሰዎች አንዳንድ ጊዜም አንዳንድ የንፋቂ ትምህርቶችን ለማስተማር ፕሮቴስታንቶችን ስፖንሰር ያደርጋሉ። ስፖንሰር ማድረግ ብቻ ሳይሆን እነዚህ አሳውያን እንዳይነኩ ሽንጣቸውን ገትረው ይከራከሩላቸው። እስኪ አንዴ በስራ ልስጣችሁ። ስለነዚህ አሳውያን ከኦርቶዶክሳውያኑ ጋር የሚከራከሩት ለምን ፕሮቴስታንቶች ሆኑ? ተመሳሳይ ላባ ያላቸው ወፎች አብረው ይበራሉ ይባላል። መንግስትስ ለሀገር አንድነትና ለምዕመናን ሰላማዊ ኑሮ አደፍራሽ የሆነውን ተግባር እንዴት ይያየው? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይትባረክ እግዚአብሔር አምላክ አበዊነ። አባቶቻችን አምላክ ስሙ ለዘላለም የተባረከ ይሁን አሜን። እንግዲህ ይህ ነው የእግዚአብሔርን ሐሳብ አገልግሎ አንደኛውን ለማሸለብ በትጋት የሚገኝ ሰራተኛ እውነትን ወደ ኋላው አሽቀንጥሮ በከንቱ ፍልስፍና በክብር የተሞላን የገናናውን የናዝሬቱ ኢየሱስን ስም ማቅለል ተመዘንክ ቀለህም ተገኘ እንደተባለለት ንጉሥ አይነት ነው። ይህ እጅግ ማዕረግ ያለው የእግዚአብሔር ልጅ የኢየሱስ ክርስቶስ ስም በሰማይም ቢሆን በምድርም ቢሆን ምላስ ሁሉም ይመሰክሩለት ጉልበት ሁሉ ደግሞ የሚንበረከኩለት ነውና በትክክል በሐዋርያትና በነቢያት መሠረት ላይ ታንጸናል ካልን እስኪ አንድ ቦታ ይጠቀስ ከኢየሱስ ክርስቶስ ስም ሌላ ክፉ መናፍስትን ለማስወጣትም ሕመምንም ለመፈወስ ጸሎትንም ቢሆን ወደ አብ ይደርስ ዘንድ የሌላ የማንን ስም ሐዋርያቶቹና ነቢያቶቹ ደበሉ? የማንንስ ስም አጋንን ተገዙላቸው? ክፉ መናፍስቶች በስምህ ተገዙልን አላሉምን? እስኪ ቅዱሱን የአዲስ ኪዳን መጽሐፍ አንብብ ያለው የሚል አንድ የታረፍተ ነገር ገልጦ ያቅርብ። ዓይን ስለ ዓይን ጥርስም ስለ ጥርስ እንደ ተባለ ሰምታችኋል። እኔ ግን እላችኋለሁ ክፉውን አትቃውሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት። ሊስተጋባ የሚገባው የፍቅር መሪያችን ቃል ነው። ታዲያ ይህን ንጹሕ ወንጌል ይዞ በአውደ ምሕረቱ አስተምራለሁ ከሚል አገልጋይ ምን ነው የአጼ ዘርዓ ያዕቆብ ወገንን የማስደብደብና የማስገደል መንፈስ ናፈቀው? ምን ነው የደም ሽታ ሳወደው? ለምንስ የካታኮምቡ ሰማዕት በሮም ስታዲየም ቅዱሳኖቹን የአንበሶች መጫወቻ ሲያደርጓቸው ሕዝብም ተሰብስቦ ሲፈነጭ
ሲፈነድቅና ሲያጨበጭብላቸው የነበረን ክስተት ለመድገም የውስጥ ውግለት ሲጨምር ምነው እግዚአብሔርን ፈራልን ከሚል ተሰወረበት መንፈስ የሆነን ጠላት ከሥጋ ለባሽ መለየት አቅቶት ወገኑ ሲደበደብና አገልጋዩም ሲያስደበድብ ታዲያ ወንጌሉን ቁጭ አድርጉታ። ምክንያቱም የቦክስ መጋጠሚያ ቦታ ሳይሆን የእግዚአብሔር ክብር የሚገለጥበት ነውና። ይህ የፍቅር ትምህርት ቤት ወይስ አስመስሎ የተሰራ ድራማ የሚታይበት ቲያትር ቤት? ገና አሮጌ ማንነት ለነገሰበትና ክርስቶስን ማቅለል ምርጫዬ ነው ላለ የምን ጠላት ቢራባ ብላው ነው? የምንስ ይረግምህ መርቅ፣ የምንስ ያሳድድህ ጸልይ ነው? ደህና አርጎ መሳደብና ማናናቅ እንጂ ስሙን ያቀለሉ መሰላቸው። የነገሥታቶች ንጉሥ የጌቶችም ሁሉ ጌታና የአማልክቶች ሁሉ አምላክ ነው ጌታችን ኢየሱስ። ዳሩ ይሄ ጌታ ግን አልቀለለም፣ ለዘላለምም አይቀልም። አሁንም ክብር ለስሙ ይሆን። ጌታችን ኢየሱስ አሁን የነገሥታቶች ሁሉ ንጉሥ የጌቶችም ሁሉ ጌታና የአማልክቶች ሁሉ አምላክ ነው። ዳሩ አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ ቀድሞ ማልዷል። እጅግ አሳዛኝ ክስተት፣ በቅዱስ ስሙ መቀለድና መሳረቅ። ለመሆኑ ሃሌሉያ የሰይጣን ቋንቋ ነውን? ከሰማይ ሰማያት ወርዶ የሰውን ሥጋ ለብሶና ተዋርዶ በከበረው ቅዱስ ደሙ ቤተ ክርስቲያንን በመሠረተው በሰውና በእግዚአብሔር መካከለኛ ለሆነው ኢየሱስ መፈራትና መከበር በሚገባው ፈንታ የማይገባን ክብር ሲሰጥ ማየት፣ እደግመዋለሁ፣ እጅግ አሳዛኝ ክስተት። እግዚአብሔርን አመልካለሁ ክርስትናን በመቀበል ቀደምኩ ከምትል አገር ውስጥ ይህ ጸያፍ ተግባር መደመጡና መታየቱ አእምሮ ላለው ሁሉ ግራ የሚገባ ነገር ነው። ይህ ስም ግን ኢየሱስ አዳኝ፣ የተቀባ፣ የሚቀድስ፣ ከስሞች ሁሉ በላይ ስም የተሰጠው፣ አጋንንት የሚንቀጠቀጡለት፣ ነቢያቶችና ሐዋርያቶች የተሰውለት፣ አሁንም ቢሆን በዓለም ዙሪያ ሁሉ የስሙ ታላቅነት እየገነነ ሰዎችን ሁሉ ከታሰሩበት ከጨለማው ገዥ ባርነት ነፃ እያወጣ እየተወራለትና እየተመሰከረለት ያለ ታላቅ ክብርና የሞገስን ዙፋን የደፋ ኢየሱስ ነው። አዎ የሞትን ጣር አጥፍቶ የተነሳው በፍቅር ሁሉን ያንበረከከ ጨዋ። ሰይጣን ግን ሐሰተኛና የሐሰት አባት ስለሆነ በማታለል ጥበቡ ቢሰራም ሐሳቡን ግን አንስተው የማታለል ሥራውን መመልከት የተለመደ የዘመናት ሴራው እንደሆነ የተገለጠ አድራጎቱ ነው። ለዚህም ታዲያ እውነትን በፍቅር በማያያዝ የጨለማው ሥራ ግን ሊገለጥ ይገባዋል። መጽሐፉ የጨለማን ሥራ ግለጡት ብሏላ። ከጌታ ከኢየሱስ ክርስቶስ ስም በቀር በጻድቃንም በሰማዕታትም በመላእክትም በሰው ስም አጋንንትን ማውጣትም ሆነ መንፈሱን ማሰር በእንዴት ያለ ማስረጃ አሜን ይባል? አልተጻፈልንምና ቢበጀን ኖሮ ጽፉልንስ አልነበር ማንን ፈርተው? ለእኛ ግን ከተጻፈው ለማለፍ ልከኛ መስመር ለሥጋ ለባሽ ተበጅቷልና እንሻገር ዘንድ ፈጽሞ አይገባንም። ንጹሑን የቃሉን ወተት አስተምራለሁ የሚል የሃይማኖት አባት ለተሰበሰበው ምእመናን በእንዲህ ያለ ሁኔታ ስብከትን ማቅረብ አልፎ ተርፎም ለጸብ መንስኤ የሆነ ሲገኙ በመመልከት ለምን ሐዘን ይጨምራል? በስድብና በማጥላላት የታጀበ ስብከት ምን ያንጽ ይሆን? ለሚከተሏቸውስ ምን አይነት ምሳሌ ይሆናሉ? ለጥላቻ ማነሳሳትስ ደግ ነውን? መጋደላችን ከደምና ከሥጋ ጋር አይደለምና የሚል ሐሳብ የያዘ መጽሐፍ ቅዱስን በእጁ ከያዘ መምህርስ ይህ ይጠበቅ ይሆን? የመጽሐፍ ቅዱስ ዋነኛው መሠረት ግን ፍቅር ነው። ጠላትህ ቢራባ ብላው፣ ቢጠማም አጠጣው እንጂ ቀጥቅጠው፣ እኛም በጭብጨባና በልልታ እናጅብሃለን አይደለም። እና በርግጥ ተኩላው ማን ይሆን?
ክብራችን ተነካ ተደፈረን ተሰደብን የሚያስጮህን ጉዳይ አይደለም ስለስሜ መከራ ተቀበላላችሁ እድል ፈንታችን ነውና ስለስሙማ መሰደድ መሰደብ የክርስትና ወግ አይደል ነገር ግን ይህ ጻድቅ ምን አደረገ ኃጢአታችንን ሊያነጻ መርገማችንን ሊሸከም መርገም በሆነ ክብሩን ትቶ ወርዶ ከእግዚአብሔር ጋር መተካከል እንደሚገባ ሳይቆጥር የባሪው በወረደ የመጨረሻ ለሰው ልጅ ያለውን ፍቅር ቢገልጽ ነፍሱን ለወዳጆቹ አሳልፎ ከመስጠት ከዚህ የሚበልጥ ፍቅር የለምና ሞታችሁ ለኔ ይሁን እኔ ልሸከመው ብሎ ከአብ ጋር ሊያስታርቀን ክብር ደሙን ይዞ ቢቀርብ ሊናቅ አይገባው ይልቁን ጉልበት ያለው ሁሉ ሊንበረከክለትና ምላስ ያለው ሁሉ ሊመሰክርለት የሚገባ ቅዱስ ነው እንጂ ታዲያ ከሰማይ ሰማያት የወረደ ትልቅ መስዋዕትነትን ለከፈለ ለኢየሱስ እንዴት ይደረጋልን? እቺ ታላቅ ምድር ባለ ብዙ ታሪክ የብዙ ብሔር ብሔረሰቦች መገኛ የሆነች አገር ኢትዮጵያ ህዝቦቿን የሚፈታተን ብዙ መከራዎችን ያሳለፈች በቃላት ሊነገር የማይችል ረጃጅም ጦርነቶችም ለዓለም መሳለቂያ ያደረገ ረሃብ በሽታ እንደ ጎርፍ በላዩ ላይ ያሳለፈች ምድር ነች። አሁን ግን ያ ክፉ ዘመን አልፎ በመነጋገርና በመደማመጥ ለአንድ አገር መሰራት ትልቅ እድል የዳበረ ባህላችን ሆኖ ረሃብ ተረት የሚሆነበት እንደዚሁም የከፍታ ዘመን ለአገራችን መጥቷል። በሌላው ዓለም የምንመኛቸው እድገቶች ላይ ለመድረስ የተፈተነ ጠንካራ ህዝቦች መሆናችንን የምናሳይበትና የአፍሪካ ኩራት የምንሆንበት ዓለም ሁሉ በናፍቆት የሚጠብቀን ህዝቦች ነን። ምልክቶቹም እየታዩ ያሉበት ዘመን ላይ ተደርሷል። በመሆኑም ለዚህ የሽግግር ወቅት ዋናና የጀርባ አጥንት ክርስቲያን ህዝቦቿና ሌሎችም ባንድነት ተያይዘን የምናበራበት መገፋፋትና መናናቅ የሚቀርበትም ሲሆንም ነው። በርግጥ እውነት ነው። ኢትዮጵያዊ በመስጠት ይታወቃል። ህፃናቶች ያድጋሉ። ጎዳና ተዳዳሪዎችና ለመናማናይበት ይሆናል። ወጣቶች የሚማሩባትና የሚሰሩባት የተሰጣት የተፈጠረ ጸጋ እንደ ድሮ ብኩን የማይባልባት ትሆናለች። ስለሆነም በኢየሱስ ክርስቶስ ወንጌል አምኖ እንደዳነው ቀዳሚው ፈርቀዳጅ ኢትዮጵያዊ ጀንደረባ የግሩና ሻራ ኢትዮጵያው ሁሉ ሊከተለው ይገባል። እኛም እሺ በማለት ለክርስቶስ ፍቅር ምላሽ የምንሰጥበትና ወደ እግዚአብሔር ወደ ልጁ መንግስት የመፍለሻ ዘመን እንዲሆንልን ይሄው ጀንደረባ እንዳደረገው አንድም ሰው ሳይቀር ኢየሱስ የእግዚአብሔር ልጅ እንደሆነ ለኃጢአታችን እንደሞተ እንደተሰቀለ እንደተቀበረና እንደተነሳ አምነንና ባፋችን መስክረን ደስ ይያለን ወደ ዘላለም ህይወት ሁላችንም እጅ ለእጅ ተያይዘን መግባት ይሆንልን። ይሄኔ በሰማይ በእግዚአብሔርና በቅዱሳን መላእክቶቹ ዘንድ ታላቅ ደስታ ይሆናል። የእግዚአብሔርም የመጨረሻው ደስታው ይሄ ነው። ፈቃዱም በሰማይና በምድር ያለውን ሁሉ በክርስቶስ ኢየሱስ ለመጠቅለል ነውና የኢትዮጵያዊ ጃንደረባ ታላቅ ደስታ ይህን ኢየሱስን አምኖ በመቀበሉ ስለሆነ ለኛም በመስቀል ላይ የሞተልንን አምነን በመቀበላችን የደስታ ዘመን ይሆንልን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች።